እኔ እዚህ ዘር ነኝ ይሄ እኔ እዚህ ዘር ነኝ ትላላችሁ አይደል? እኔ ሁሉ ግዜ ራሴን በትልቅ ቦታ ቆጥራለሁ። ደረስንበት ዘመን እንግዲህ ጀግና ማን ነው ነው? ጀግና ማን ነው? ወግቶ ያሸነፈ የገደለ ነው ጀግና ወይንስ ማን ነው የተባለ እንደሆነ እኔ ባካባቢ እኔ እንኳን ፈሪ ሆኜ ነው ያደኩት። ፈሪ ነው እዚህ ፈሪ ትርሱ ባክ ተመቶ ነው የሚገባ። እኔ አልጎዳኝም ተጠቅሜበታለሁ ማለት ትችላላችሁ። ብዙ ጊዜ ለማስታረቁ ብዙ ጊዜ ደግሞ ፎርጊቭነስ ለመስጠት ይቅርታ ለማለትም ብዙ ጊዜ አድጌበታል። ባካባቢ ባካባቢ ግን በቃ ደብድቦ የገባ ጀግና ገሎም የገባ ጀግና ሁላችንም እስቲ በውስጣችሁትና አልሸነፋዮች ነን። ለዚህ ነው መታረቅ ያቃተ መርምሩትና እንዴት እንደዚህ አርጎክ ትገባለህ እንዴት ተመተክ ወይንም ደግሞ እንዴት ስቲል አለ አሁን ማይደል ግን ያ የድሮ ተረት ተረት ሆኗል። ያሁን አሪፉ ተረት ያሁን አሪፉ ተረት አሁን ምን ያው ተጨባጭ ሁኔታ ነው። ደረስንበት ዘመን እንግዲህ ጀግና ማን ነው ነው? ጀግና ማን ነው? ወግቶ ያሸነፈ የገደለ ነው ጀግና ወይንስ ማን ነው የተባለ እንደሆነ በፊት የነበረው እንዳለ ተደምስሷል ማለት ይቻላል። ምክንያቱም ጀግና አሁን ለአሜሪካን ለቻይና ምናምን ሆኖ እኔ አጋጣሚው መቼስ በዚች በ30 አመት ሊሆን 29 አመት ውስጥ ብዙ ቦታ ደርሻለሁ ረግጫለሁ። ግን ብዙ ካየው በኋላ አንድ ነገሮችን በጣም ስለሚያሳስበኝ ስለ ኢትዮጵያና ስለ ሌላው ዓለም ልዩነት ማየት እና እንትን መመራመር ጀመርኩ። ምንድነው ኢትዮጵያ ውስጥ እንደው ችግሮች ይሄን አሁን እንደዚህ አንዱ ካንዱ አንዱ ከታ ምናምን የሆነው የሚለው ነገር አየሁት። ያገኘሁትና የደመደምኩት ነገር ትንሽ ያስተዳደጋችን ሁኔታ ወይንም ደግሞ ልጆቻችንን ስናሳድግ አባቶችን እንግዲህ ለመውቀስ አይደለም በጣም ይቅርታ ለመውቀስ አይደለም ምክንያቱም ወቅቱ የሚጠይቀው እና ያደረጋችሁት ወቅቱ የሚጠይቀው ልጆቻችን ልጆቻችሁ ማለት ነው ጀግና ቆራጥ በቃ አልሸነፍም ባይ አድርገን ነው ኮርስ ይሄ ነው መሆን የነበረበት። ይሄ ነገር ደግሞ ያለ መጣና እዚህ ለደረስንበት ዘመን ላይ ደረሰ። የደረስንበት ዘመን እንግዲህ ጀግና ማን ነው ነው? ጀግና ማን ነው? ወግቶ ያሸነፈ የገደለ ነው ጀግና ወይንስ ማን ነው የተባለ እንደሆነ በፊት የነበረው እንዳለ ተደምስሷል ማለት ይቻላል። ምክንያቱም ጀግና አሁን ለአሜሪካን ለቻይና ምናምን ሆኖ ተተኩ። ጀግና አሁን ዓለም ላይ ስማቸው የሚጠራ እነ ቢል ጌትስ እነ ዋረን ቡፌት ምናምን ተብሎ ጀግና ሆኖ እኛ ታዳ ተይቱ ላይ እንመደብ ነው። እኔ ትላንት ነው ከቻይና የመጣሁት። መቼስኛ አሁን እኔ እዚህ ዘር ነኝ ይሄ እኔ እዚህ ዘር ነኝ ትላላችሁ አይደል? እኔ ሁሉ ግዜ ራሴን በትልቅ ቦታ ቆጥራለሁ ማለት ቆጥራለሁ ስላችሁ ራሴን ማጋነን አይደለም። ግን ያው ኢትዮጵያ ጥቁር ነን እና ቻይና ውስጥ ትላንትና ማን ከትላንት ወደ ኤርፖርት ስገባ አንድ የሆነ ነገር ገጠመኝ። ከሁሉ ፈረንጅ እኔ በሚሄድበት አይ ሄላንት አይነት አይደለም ማለት አይ አረ እኔም በዚህ ነኝ በቪአይፒ ነው የሚሄደው ማለት ቪአይፒ ስላችሁ ያው በቆረጥኩት ቲኬት ማለት ነው። ያው እነሱ የሚመድቡን ቦታ አይታችኋል አይደል? በብሔር አይደለም በከለሬ ነው የተመደቡት። አይ በዚህ ስታ አይ ሄውስ ብየሳስ ድንግጥ አለች። አም ሶሪ አይ በፊት ነበር ሶሪ እንግዲህ ያው በጋራ ነው የተፈረጁ ማናችንም ማናመልጥ። እኔ ለዚህ ነው አሁን ሁሉ ግዜ ኢትዮጵያ ውስጥ ቁጭ ብለን ስናስበው አሁን ያለፈው ነገር እኔም ያደኩበት መንገድ ነው። እኔ ባካባቢ እኔ እንኳን ፈሪ ሆኜ ነው ያደኩት። ፈሪ ነው እዚህ ፈሪ ትርሱ ባክ ተመቶ ነው የሚገባ። እኔ አልጎዳኝም ተጠቅሜበታለሁ ማለት ትችላላችሁ። ብዙ ጊዜ ለማስታረቁ ብዙ ጊዜ ደግሞ ፎርጊቭነስ ለመስጠት ይቅርታ ለማለትም ብዙ ጊዜ አድጌበታለሁ። ባካባቢ ግን በቃ ደብድቦ የገባ ጀግና ገሎም የገባ ጀግና እስታሁን ድረስ ያለ መጣና አሁንም ሁላችንም እስቲ በውስጣችሁትና አልሸነፋዮች ነን። ለዚህ ነው መታረቅ ያቃተ ለዚህ ነው ፎርጊቭነስ መስጠት ያቃተ። ለምን ያደግንበት ያ ሶሳይቲ ነው። አሁን እስቲ ውስጣችሁ መርምሩትና እንደዚህ አርጎክ ትገባለህ እንዴት ተመተክ ወይንም ደግሞ እንዴት ስቲል አለ አሁን ማይደል ግን ያ የድሮ ተረት ተረት ሆኗል። ያሁን አሪፉ ተረት
አሁን ምናየው ተጨባጭ ሁኔታ ነው። አሜሪካና ቻይና ጦርነት ለምን አይገጥሙም? አሁን እኮ ያዙበት አይታችሁ እንደሆነ ጦርነት የሚያስገጥም ነው አይደል? ምን ጊዜ የማይዋጉ? ለምን እንደሆነ ታውቃላችሁ? አንዱ አንዱ ያስፈልገዋል። አሜሪካ ለቻይና፣ ቻይና ለአሜሪካ ስለሚያስፈልጉ ያው የቃላቱ ጦርነት የዚች ኢኮኖሚ ጦርነት ላይ ነው ያሉት። ምክንያቱም በምንም በታምር እንደነሱ የተሳሰረ ሀገሮች የለም። እኛም እኮ አናውቀውም እንጂ አንዳችን ለአንዳችን እናስፈልጋለን። እስቲ ቸውት አማራ ለትግራይ፣ ትግራይ ለኦሮሞ፣ ኦሮሞ ለአማራ፣ ቤኒሻንጉል ለአማራው፣ ወላይታው ለእንትኑ አያስፈልገውም? እስቲ ቼክ አድርጉት። አትሊስት እንደው የምናመርተው ምርት እንኳን ወስደን የምንሸጥበት የተሻለ ገበያ የሚሰጠን ብለን የምናስበው እኮ ሰው ሊኖረን ይገባል። ይህንን ነው እንግዲህ ካሁን መፍታት አቅቶን አንድነን በባህል በቋንቋ በምናምን እያለን እንሄዳለን። ከዛ በላይ የሚያስተሳስረን ነገር አለ፣ ህይወት የሚባል የሚቀጥለው የልጆቻችን የእኛ ህይወት ምን ላይ ነው የሚመሰረተው የሚለው ይግድ ይላል። እኔ አሁንም ወደ ቻይና ልመልሳችሁ። እኔ ቻይናን ከዚህ በፊትም ብዙ ጊዜ ተመላልሻለሁ፣ ግን በአሁኑ ረጅም መኪና ነድቼ ብዙ የቻይናን ግዛት አየሁት። 26 ዓመት በፊት እኔ ቻይና ከማነው ዓለም ሻምፒዮን እኔ ትልቅ ነበርኩ፣ ዓለም ሻምፒዮን ነበርኩኝ 26 ዓመት በፊት። በ5000 የብር ሜዳሊያ በ10000 ደግሞ የወርቅ ሜዳሊያ አምጥቼ ትልቅ ነበርኩ። ከቻይናዎች ጋር ከትጥቅ አምራቹ አዲዳስ ጋር ሄደን ነበር። እኔ ነበርኩ የመጀመሪያ ፕራዮሪቲ የነበረኝ በዛ ወቅት፣ ትልቅ ፕራዮሪቲ። ምክንያቱም ሁላችንም ትጥቅ ለመጠየቅ ነው፣ ይሄን የቻይና አትሌትም የኢትዮጵያ አትሌትም። ዛሬ ግን ዞሬ ካየኋቸው በኋላ እኔ ታች ነኝ፣ እነሱ ሄደው ተመንድገዋል፣ ለዓለም በቅተዋል፣ ለዓለም በቅተዋል። አያችሁ ጀግኖች እነሱ ሆኑ። እኛ አሁን ጀግና አይደለም። አሁን እኛ ጀግና ለመሆን ካሰብን እርስ በርሳችን ለመገዳደር ሳይሆን አንዱ አንዱን ለማዳን ወይንም ደግሞ ወበዝ እቺ ሀገር እኮ እውነት አሁን ሁላችንም ክልሌ እንትኔ ሰፈሬ ይላል አይደል? አንዳንዴ አንድ ነገር ለንገራችሁና አራጣ አበዳሪ አራጣ የሚያበድራችሁ ምን ይዞ ነው? ቤት ወይንም ደግሞ መሬት ምናምን ይዞ ነው አይደለ? መክፈል ሲያቅታችሁ ምን ያደርጋል? ቤቱን ይወስደዋል፣ መሬቱን ይወስደዋል። ምክንያቱም መክፈል አልቻልክማ። ታዲያ እቺ ሀገር ምን ሀልዳ እንዳለባት አናውቅም። እንዲያው እንደው እያንዳንዳችን እንደው እኔን ጭምር ከምንለብሰው ከምንበላው ከምንመገበው ምግብ ጀምሮ እኮ ወይ በእርዳታ ወይ በብድር የመጣ አይደለን? እኛ የራሳችን ሳኒዝ እንዴት ነው? ይሄ ክልል ከኔ ነው፣ ቦርደር እኮ ነው እንጂ የለም እኮ የለም። እስቲ ስንት ብር ነው አገሪቷ ኢኮኖሚስት እዚህ ሉም እንጂ ወደ 50 ምናምን ቢሊዮን ዶላር እኮ ደርሷል። እሱን ከከፈልን በኋላ ሁላችንም የዛ ጊዜ ቦርደራችን እናበጃለን። ዛሬ ግን ይሄ የእኛ ንብረት ነው ወይ ለማለት እንቸገራለን። ስለዚህ ነው ሚዲያዎችን ሁላችንም ስንነሳ የምናወራው ነገር ስለ ባህላችን እንትናችንን ጠብቀን ምናምን ጥሩ ነው፣ ደስ ይለኛል። ግን የምንጠብቀው ማነውም መሰረታዊ ነገር ስለተው ነው። መሰረታዊ ነገር መጀመሪያ ህዝባችንን ነፃ እናውጣው። ከምን? ከድህነት። የመጀመሪያው ቁጥር አንድ ነፃ የሚባለው ነገር ዛሬ እኔ ከግዞት ከምናምን አለ ነፃ እንሁን እስቲ ራሳችንን እንቻል። አልቻልንም እኮ ጎበዝ፣ ስላልቻልን እኮ ነው በእርዳታና ሁሉም እኮ ማን ነው እስቲ አሁን ቀና ብሎ የሚሄድ? እኔ እኮ ቀና ብዬ መሄድ አልችልም። ማናችን ምን ስላለኝ ምን አለኝ? ምንም ነገር የለኝ፣ ደሃ ነው ህዝቤ። ስለዚህ ጎበዝ ጀግና ለመሆን እንግዲህ የጀግና ሚኒንጉ ይምጣን። ምክንያቱም ሲዘፈን የኖረው ዘፈኑን ታውቁታላችሁ። የገደለው እንጂ አምርቶ በጣም እንትን ያደረገው እኮ አይዘፈንለት። ምናልባት አንዳንድ ጊዜ ማነው እዚህ እንትን ምንጃር ላይ የምንጃር ጤፍ የነጭ ጤፍ እየተባለ ይዘፈናል። አንዳንድ የምንጃር ላይ ነው እንጂ አብዛኛው ዘፈናችን እስቲ ያውት የመፎከር የመግደል ነው ዘፈን። ይሄ ባህል ነው ወደኋላ ጎትቶን መጥቶ ዛሬ እዚህ ላይ ያደረሰ። እኔ አሁን ማንንም ለመውቀስ አይደለም ወደኋላ ሄደን፣ አሁን እስቲ ከዚህ በኋላ እንጀምረው። ጀግኖች እናፍራ። ጀግኖች የምናፈራው ከዚህ በኋላ የሚያመርቱ አገርን የሚለውጡ ነገ ለኢትዮጵያ አልፈው ለዓለም የሚበቁ ሰዎችን ስናፈራ የዛ ጊዜ ጀግና እንድንሆን ነው አደራ የምንለው። እና ያው እንደነገርኳችሁ ይሄንን ማድረግ ከቻልን በኋላ ሁሉ ነገር መልስ ያገኛል። ግን አሁን እዚህ ላይ ቁጭ ብለን ፕሊስ እባካችሁን እኔ
ትንሽ እንደኔና እኔን መሰለ ሆኑ እኔ ምናልባት ብዙ ታላላቅ ሰዎች ዶክተሮች ፕሮፌሰሮች ባሉበት ይሄን ንግግር ማድረግ ለኔ በጣም ከባድ ነው ግን አጋጣሚ ሆኖ እኔ ነግሬያቸዋለሁ 100 ምናምን አገር ብዙ ሄጀዋለሁ አይቼዋለሁ ዞሬዋለሁ ዓለም ደግሞ እኛን የሚመለከተን በምንም በህብራጅ በዛው ባንድ ነው በቃ አለቀ ሂዱና እስቲ ቼክ አድርጉት ለምን ወርቅ ለብሳችሁ አንተናት ያው ኢትዮጵያን አለቀ በቃ ፊኒሽ ከዚህ ውጪ አይሆን ስለዚህ እየደጋገምን አንድ ነን ሚለየን የለም ምናምን ኦፍ ኮርስ ነን ስለተደጋገመ አንድ ምን ሆነን በመንገድ አይደለም በቃ ያለው ፋክት ይሄ ስለሆነ አባካቹን አደራ ነው ምለው በሚቀጥለው ስንገናኝ ግን እንደው ንግግራችን ሁሉ እንዴት ሀገራችንን እንለውጥ የሚለው ንግግር ላይ እንዲሆን ነው አደራ ምለው በጣም አመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን